ክፍል 43 ከ603ኛ ኮር አዛዥነት ተዛወርኩኝ። መቀሌ ከሚገኙት አለቆቼ የበላይ አስተዳዳሪው ሻምበል ለገሰ አስፋው፣ ሜጀር ጀነራል ሙላቱ ነጋሽና ከጎንደሩ የኢሰፓ አንደኛ ጻፊና የደርግ አባል ገዛሃኝ ወርቄ ጋር በስራ ልንግባባ አልቻልንም። ብዙዎቹን ምክንያቶች ከላይ በተለያየ ርዕስ ገልጫቸዋለሁ። ጀነራል ሙላቱ የጥንቱ የጎርጎራ ጦር ሰፈር ክፍያ ገንዘብ 170,000 የኢትዮጵያ ብር መቀሌ ለሚገኘው እሳቸው በቅርብ ለሚያዙት መምሪያቸው እንድታስገባ የሚል መመሪያ ሰጡኝ። ስራ ተጀምሮበታል የሚል ምላሽ ሰጠው። እነዚህን የመሳሰሉትና ሌሎችም የይሆናልና የአይሆንም ውሳኔዎች ተጨማምረው በአጠቃላይ ከዘመቻው ውድቀት ጀምሮ እኔን ጥፋተኛ ለማድረግ አልፎም ለሞትና ስር ያሰቡኝ ሰዎች ከላይ የገለጽኩትን ጠይቀው ያላገኙትን ገንዘብ ምክንያት አድርገው ቢቀጡኝ አላስደነገጠኝም። ለበላይ አመልክቼ መከራከር ማሰረዝ እንደምችል አውቀዋለሁ። ቅጣቱን ሰበብ አድርጌ ከሳቸው ጋር መስራት አልችልም ብዬ ዝውውር ለመጠየቅ ወሰንኩኝ። ለጀነራል መርዕድ ንጉሴ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሙላቱ በስራዬ ጣልቃ እየገቡ አስቸግረውኛል ብዬ በስልክ ነገርኳቸው። ዝም በለው፣ ለራሱም የማያውቅ ሰው ነው፣ ከለገሰ ጋር ያተኩቱክ ነበር ያሉኝ። ሁለቱም የክብር ዘበኛ ሶስተኛ ኮርስ ምሩቆች ናቸው። ቆይት ብሎ እንደተረዳሁት በዚያን ወቅት ጀነራል መርዕድ ደግሞ ስለ መፈንቅለ መንግስት በሚስጥር እያውጠነጠኑ ስለነበረ ሁሉም ነገር ቢደበላለቅ ደንታ የሚሰጣቸው አልነበረም። የእሳቸው ዓላማ ደርግ ሲቋቋም ወይም ከነገሌ ጀምሮ አመፁ ሲጀመር የአገሪቱ መሪ መሆን ነበረ። ይህንኑ ለማሳካት ሲጥሩ ነው በእሳቸው የተመራው የ1981 መፈንቅለ መንግስት ከሽፎ ከሚያዝ ብለው ራሳቸውን የገደሉት። ምትክ ያልነበራቸው የሀገሪቱ መኮንኖችም በዚሁ ሰበብ ለእልቂት ተዳረጉ። የሰራዊታችንም የረዥም ዓመታት ትግልና መስዋዕትነት እያሽቆለቆለ ሄደ። ስለዚህ ጉዳይ ከላይ በሌላ ርዕስ ስለገለጽኩኝ ዝርዝር ውስጥ ሳልገባ ወደ ጎንደር መልሳችኋለሁ። በሁሉም አንጻር ነገሩን በግሌ አውጥቼ አውርጄ ገመገምኩኝ። በእነዚህ ሰዎች ስር ማለትም በጀነራል ሙላቱና እነ ሻምበል ለገሰ ስር እስከ ዛሬ ወቅት ድረስ መቆየቴና በሕይወት መገኘቴ በፈጣሪ ከለላ ቢሆንም ከዚህ በኋላ መቆየት ግን አደገኛ እንደሚሆን ደመደምኩኝ። አልሰራም ብዬ የደረሰብኝን ተንትኜ ደብዳቤ ለበላዮቼ፣ ለመከላከያ ሚኒስቴርና በግልባጭ ለመከላከያ ደህንነት፣ ለፖለቲካ መምሪያዎች እንዲሁም ለበላይ አስተዳዳሪው ለሻምበል ለገሰ አስፋው አቀረብኩኝ። መከላከያ ለጊዜው ምንም መልስ አልሰጠኝም። ይሄ ሁኔታ የተፈጸመው በ1981 ዓመተ ምህረት ጥቅምት ወር ነበረ። ሻምበል ለገሰ መቀሌ ድረስ አስጠራኝ። በእኔ ስር እንዴት አልሰራም ትላለህ? የትም ብትሄድ በእኔ ስር መሆንህን እንዴት ዘነጋ አለኝ። ጊዜ ሰጥቶት የማልጋፋው ሰው ስለነበረ የሆዴን በሆዴ ይዤ ህሊናዬም እያወቀ ምክንያት መስጠት ስለነበረብኝ ይሄንን ሁሉ አውቃለሁ፣ ጉዳዩ ካንተ ጋር አይደለም፣ ከአለቃዬ ከጀነራል ሙላቱ ጋር ነው በማለት አስረዳሁት። እኔ ካልፈቀድኩ ልትሄድ አትችልም አለኝ። ጀነራል ሙላቱንም ጠርቶ ተግባብታችሁ ስሩ በማለት መከረን። እንደ መልካም ሽማግሌ ይቅር ተባባሉ ብሎ አጨባበጠን። ምርጫም ስላልነበረኝ በዚሁ ጎንደር ተመለስኩኝ። ከዚያም በኋላ በስራዬ ላይ 4 ወር ያህል ቆየው። ወቅቱም የውጥረት ጊዜ ነበረ። በየካቲት ወር አካባቢ ከሽሬ ውጊያ በፊት የትግራይ ጉዳይ እየተባባሰ ሄደ። በእጃቸው ብዙ ክፍለ ጦሮች ቢኖራቸውም ከጎንደርም 2 ብርጌዶች ተወስደው ተጨመሩላቸው። ጦሩ በተጓጓዘበት ወቅት ጀነራል መርዕድና ሻምበል ለገሰ ጎንደር መጥተው ንቅናቄው እንዲፋጠን አዘዙን። እኛም የተቻለውን አድርገን ጦሩ በአስቸኳይ በአውሮፕላን ወደ ሽሬ ተነቃነቀ። ለጎንደርም በምትኩ አሰብ በስልጠና ላይ ነበረውና በብርጋዴር ጀነራል ዋሲሁን ንጋቱ የሚታዘዘው ሜካናይዝድ ክፍለ ጦር በመጀመሪያ በባህር ዳር በኋላም ከፊሉ ኃይል ጎንደር ደረሰ። ተቀብለን መቀሌ በተላኩ ብርጌዶች ምትክ ተመደበ። በመጋቢት ወር 1981 ዓ.ም
የደቡብ እዝ ወይም 611ኛ ኮር አዛዥ የነበረውና የማከብረው እንዲሁም ስቀጠራ ሰልጣኜ ቀጥሎም ጦር ትምህርት ቤት አሰልጣኝ ሆኜ እንደ ታላቅ ወንድም የማየው ሜጀር ጀነራል ዘውዱ ገብረየስ እኔን ተክቶ የ603ኛ ኮር አዛዥ ሆኖ ተመደበ። ለኔ ቦታ አልተሰጠኝም። ትዕዛዙ የሚለው ወደ ምድር ጦር ተዘዋውረሃል ብቻ ነው። ይህ አሰራር በሰራዊት ውስጥ የተለመደ ነው። ሲፈልጉ ምንም ድብ ሳይሰጡ ያስቀምጣሉ። ብዙ ጀነራሎች በዚህ መልክ ምድር ጦር ደመወዛቸው እየተከፈለ መከላከያ ሚኒስቴር ወይም ሊቀመንበር መንግስቱ ትዕዛዝ ሰጥተው እስኪመድቡ ድረስ እንዲሁም አቆየት የሶሻሊስት ተከታዮች መርህና አሰራር ነው ይባላል። በዚህን ጊዜ ተመዳቢ ወይም ተቀማጩ በቁሙ እንደታገተ ሰው ክትትል ይደረግበታል ወይም ይጠናል። የጀነራል ዘውዴን ቦታ የደቡብ እዝን የተካው ከደርግ ጽህፈት ቤት የወጣው የደርግ አባል የነበረው ብርጋዴር ጀነራል ጌታቸው ሽበሺ ነበረ። ወያኔ በገባበት ወቅት በግርግሩ እዚያው ደቡብ ተገድሎ መገኘቱን ሰምቻለሁ። እኔም ጀነራል ዘውዴን አለማምጄና አስረክቤ ለሁለተኛ ጊዜ ከኮሩ መኮንኖች የስንብት ግብዣ ተደርጎልኝ አዲስ አበባ ቤተሰቦቼ ዘንድ ሄድኩኝ። ጎንደር ለቅቄ ከመሄዴ በፊት ከጀነራል ዘውዴ ጋር አንድ ቤት ሆነን ሜጀር ጀነራል ጥላሁን አርጋውም ከምድር ጦር ያስተዳደር መምሪያ ኃላፊነት ተነስቶ የጀነራል ዘውዴ ምክትል አዛዥ ሆኖ ጎንደር መጣ። ብርጋዴር ጀነራል አሰፋ ሞሲሳም እዛው ያለ በምክትል አዛዥነቱ ቆይቷል። ጀነራል መርዕድም በስራ ምክንያት ጎንደር አዘውትረው ይመላለሱ ነበረ። እንዲሁም ጦሩ ባለበት ሁሉ በሌሎች እዞች ቀጠና ጭምር ተዘዋውረዋል። የዚህም ምክንያት በኋላ እንደተገለጸው መፈንቅለ መንግስቱን ለማመቻቸት የፈለጉትንና የሚያምኑትን አዛዥ ፈልገው ሚስጥሩን በማካፈል ለማዘጋጀት እንደነበረ ታውቋል። ምናልባት ጀነራል ዘውዴም በቅድሚያ እንዳወቀ ገምታለሁ። እንደሰማሁት ወዲያውኑ መፈንቅለ መንግስቱ እንደተጀመረ ነበረ ድጋፉን የገለጸው። ካድሬዎች ከክፍለ ሀገሩ ባለስልጣናት ጋር በመተባበር ጊዜ ሳያጠፉ አስይዘውና የፍጥኝ ታስሮ በሄሊኮፕተር አዲስ አበባ ተላከ። በመጨረሻም ተገደለ። በዚያን ወቅት ገዛሃኝ አዲስ አበባ እንደነበረና ካድሬዎችን በስልክ እንዳስተባበረ ሰምቻለሁ። እኔን የመሰሉት የ19ኛ የገነት ጦር ትምህርት ቤት ምርቆች መኮንኖች ከላይ እንደገለጽኩት የሊቀመንበር መንግስቱ የኮርስ ጓደኞችና ታማኞቹ ናቸው ይሉናል። በስራችን እንጂ ከሌሎች የስራ ባልደረቦቻችን የተለየ ከሊቀመንበር መንግስቱ የተቸረን አንዳችም ነገር አልነበረም። በእርግጥ የደርግ አባል ሆነው ተመርጠው የነበሩት ጀነራል ተስፋዬ ገብረ ኪዳንና ጀነራል ገብረየስ ከሊቀመንበሩ ጋር በቅርብ ከፍተኛ ስልጣን ላይ እንደነበሩ ግልጽ ነው። ይህንን ጉዳይ በድጋሚ ልገልጽ የፈለግኩት የመፈንቅለ መንግስቱ ጠንሳሾች እነ ጀነራል መርዕድ ያምኗቸው ለነበሩ መኮንኖች በቅድሚያ በሚስጥር መንገራቸውን ለማሳወቅ ነው። በተጨማሪም ያም ሆኖ እኔ በመፈንቅለ መንግስቱ ጊዜ ከጎንደር ሳልዛወር ብቆይ ወይም ኤርትራ ተዛውሬ ቢሆን ኖሮ ከነሻምበል ገዛሃኝ ጋር በነበረኝ ቅራኔ ጭምር የመፈንቅለ መንግስቱ ተካፋይ መሆኔ የማይቀር ሀቅ ነበረ። ሳይሳካ ለቀረው ሙከራ መካፈሉ ከእልቂት በስተቀር ፋይዳ ስላልነበረው ዘወትር ጠባቂ እግዚአብሔር እንደሌላው ጊዜ ሁሉ በቅድሚያ ከቦታው እንድነሳ አድርጎኛል። ይሄ የኔ ጽኑ እምነት ነው። ከጎንደር ከመሄዴ በፊት ጀነራል መርዕድ ጎንደር መጥተው ሁመራ እንዲለቀቅ አዘዙ። ሊቀመንበሩን አሳውቀው የተወሰነ ይመስለኛል። ምክንያቱም ሁመራን የሚያህል ትልቅ የወሰን ከተማ ሊቀመንበሩ ሳያውቁት አይለቀቅም። ከዚያ በፊት ቀለብና ድርጅት ለብዙ ዓመታት መንገዱ ስለተዘጋ በአውሮፕላን ብቻ ሲመላለስለት የነበረው የጦር ክፍል ነውና በወቅቱ የበላይ አካል እንዲለቀቅ ትዕዛዝ የሰጠው ምናልባት ቢጠቃ ረዳት አይደርስለትም ተብሎ ታስቦ ይሆናል የሚል ግምት አለኝ። ከኮሩ ግን እንዲለቀቅ ሐሳብ ያለመቅረቡን አውቃለሁ። በዛ ወርም ገና ባለመሄዴ ሁመራ ሄጄ በሚስጥር የሁመራ መለቀቅ ትዕዛዝ ለክፍለ ጦሩ አዛዥ ለሌትናል ኮሎኔል አበራ ግደይ እንድናገር
ጀነራል መርዕድ አዘውኝ ሁመራ ሄጄ ትእዛዙን ሰጥቻለሁ። የሁመራ ጎንደር መንገድ ቀደም ሲል ከመዘጋቱ በፊት ወያኔም ከፊሉን ስለሚጠቀምበት የሁመራው ጦር ወደ ጎንደር የተመለሰው በቅድሚያ ወደ መተማ ሄዶ ከብዙ የበረሃ ውጣ ውረድና ድካም በኋላ እንደነበረ አዲስ አበባ ሆኜ ሰምቻለሁ። አንድ ጦር ሲያፈገፍክ ወይም ብዙ ዓመት የኖረበትን አካባቢ በጠላት ስጋት ምክንያት ሲለቅ መጓጓዝ የማይችሉ ንብረቶችና ተሽከርካሪዎችን አቃጥሎ የቻለውን ብቻ አንስቶ ነው በሚስጥር በሌሊት የሚለቀው። ሁመራም የተለቀቀው በዚህ መልክ ነበረ። የሁመራ ያለ ከባድ የጠላት ተጽዕኖና ውጊያ መለቀቅ፣ ከዚያም በአንድ ወር ጊዜ የትግራይ ክፍለ ሀገርን መልቀቅ፣ ቀጥሎም ባልተራራቀ ጊዜ ከተፈጸመው የጀነራል መርዕድ የመፈንቅለ መንግሥት ሙከራ ዕቅድ ጋር ይገናኝ ይሆን እያልኩኝ በግሌ ሁኔታው ከተፈጸመ በኋላ ብዙ ጊዜ አስቤያለሁ። የትግራይ ክፍለ ሀገርን መለቀቅ እኔ ብቻ ሳልሆን በወቅቱ ብዙዎቻችን በወታደራዊ መርህ አንጻር የምንመለከተው መኮንኖች ቀርቶ አገር ወዳድ ሲቪሉ ሁሉ ውሳኔው በወቅቱ ትክክል አልነበረም በማለትና በአገር ደረጃ ብቻ ሳይሆን በወታደራዊ አሰላለፍ አንጻር ጭምር የሚያስከትለውንም አርቆ በማየት አነጋጋሪ ርዕስ እንደነበር ይታወቃል። ትልቅ ርዕስም ስለሆነ ወደዚያ አልገባም። የታሪክ ጸሐፊ ምሁራን ግን ስለ ደርግ ዘመን ሲጽፉ ራሱን የቻለ ምዕራፍ እንደሚሆን አምናለሁ። ትግራይ በመለቀቁ የወገን ጦርም ለምን ልሙት በማለት ሲያፈገፍግ ወያኔም የሚያቆመው ጠፍቶ ደቡብ ወሎ ደረሰ፣ ፈነጨ። በደርግ አመራር የከፋው የገጠር ሕዝብም ተባብሮት መሃል ሀገር ደረሰ። የኤርትራው የወገን ብዙ ሺህ ጦርም ጀርባው ለጠላት ከበባ ምቹ ሆኖ ተጋለጠ። በነበረው መንግሥት አመራርም እምነቱ ተሟጠጠ። በእኔ አመለካከት ኢትዮጵያ በወያኔ እጅ የወደቀችውና ለዛሬው ሰቆቃ የበቃችው ከዚያን ጊዜ ጀምሮ ነበር ማለት ይቻላል። ሌላው አዲስ አበባ ከመመለሴ በፊት በጣም የከነከነኝ በኤርትራ በረሃ ለብዙ ዓመታት አብረን ያሳለፍነውና በእኔ ስር ክፍለ ጦር አዛዥ የነበረው ኮሎኔል በቀለ ኃይሌን እኔ ቅርብ አዛዡ ሳልጠየቅና ሳላምንበት ሻምበል ገዛሃኝ ወርቄ ሥልጣኑና ሻምበል ለገሰ አስፋውን መከታ አድርጎ ስላሳሰረው ለማስፈታት ከአቅሜ በላይ ሆኖ እንደታሰረ መሄዴ ነበረ። ላስፈታው አቅም ባይኖረኝም ምንም ሳላደርግለት መሄዴ መንፈሴን አስጨነቀው። በእኔ ትእዛዝ የጦሩ ፍርድ ቤት እንዳይቋቋምና ለፍርድ እንዳይቀርብ በእምቢተኝነት ጥሬአለሁ። ቢፈልግ እኮ ሻምበል ገዛሃኝ ሊያስገድለውም ይችል ነበረ። ሻምበል ገዛሃኝ በኮሎኔል በቀለ ላይ ያን ያህል ያቄመው ከላይ የገለጽኩት በሱ መሪነት ይጓዝ የነበረው ጦር ጉዞ በመዘግየቱ ብቻ አይመስለኝም። ምክንያቱም የጉዞ መሰናከል ተፈጥሮ ያስከተለው የክረምቱና የውሃ ሙላቱ ጉዳይ ነበረ። ምናልባትም የነበረኝ ጥርጣሬ ኮሎኔል በቀለ እንደ ወታደራዊ ንቃቱ ሁሉ ለሁሉም ነገር ቀደም ቀደም ስለሚልና መናገርም ስለሚያበዛ ገዛሃኝም በጎንደር ከተማ ባሰማራቸው ሰላዮቹ የሰማው ነገር ይኖር ይሆን? ወይስ ደርግ ሲቋቋም ከምድር ጦር ሙዚቀኛ ክፍል የተላከው ገዛሃኝ ወርቄ በዚያን ጊዜ ሻምበል በቀለ ኃይሌ በደርግ ጽሕፈት ቤት በዘመቻና ጥበቃ መምሪያ የኮሎኔል ዳንኤል አስፋው ረዳት ሆኖ ይሠራ ስለነበረ በቀድሞ ትውውቃቸው ጊዜ ያቄመበት ጉዳይ አለን? አይታወቅም። ለእኔ እስከ መጨረሻው ያልተፈታ እንቆቅልሽ ነበረ። ጀነራል መርዕድ ኮሎኔል በቀለን ከኔ ባላነሰ ያውቁታል። እሳቸው ሰባተኛ ክፍለ ጦርን ሲያቋቁሙ አንዱ የብርጌድ አዛዥ እሱ ነበረ። ደርግ ጽሕፈት ቤትም አብረው ነበሩ። አስመራም ተከቦ እኔም እሱም የብርጌድ አዛዦች ሆነን በዚያን የችግር ጊዜ ጀነራል መርዕድ አስተባባሪያችንና የቅርብ አለቃችን ነበሩ። ሲፈልግም በወታደራዊ ሬዲዮ አስመራ ዙሪያ ሆነን በኦሮምኛ ብቻ ሲያነጋግራቸው እንደነበር እናውቃለን። ሁለቱ ሲነጋገሩ የሬዲዮ መስመራችን አንድ ስለነበር እንሰማለን። የሻዕቢያ ጠላፊ እንዳይሰማቸው በማሰብ ቢሆንም በአንጻሩ ሻዕቢያ የኦሮምኛ ቀርቶ የብዙሃን ብሔረሰቦች ቋንቋ ተናጋሪዎች እንደነበሩትና የእኛን የሬዲዮ ንግግር እንደሚጠልፉ ሳይታለም የተፈታ ነበረ።
ጀነራል መርዕድ በቅርብ ስለሚያውቁት ከመሄዴ በፊት ጎንደር በመጡበት ወቅት ጉዳዩን ዘርዝሬ በማስረዳት ሻምበል ገዛሃኝንና ሻለቃ ለገሰን ጭምር ለምነው እንዲያስፈቱ ጠየቅኳቸው። ጉዳዩን ለኔ ተወው ብለው ቃል ገቡልኝ። እስር ቤት ሄጄ ኮሎኔል በቀለን አጽናንቼና ያቅሜን የኪስ ገንዘብ ሰጥቼ ጎንደርንም ለመጨረሻ ጊዜ ተሰናብቼ ሻምበል ገዛሃኝን ሳልሰናበት አዲስ አበባ ገባሁ። ከጥቂት ቀናት በኋላ የኮሎኔል በቀለን መፈታት ሰማሁና በጣም ተደሰትኩኝ። ከሁለት ዓመት በኋላ ከኤርትራ አዲስ አበባ ለእረፍት መጥቼ ምድር ጦር ጠቅላይ መምሪያ ተዛውሮ በሥራ ላይ እንዳለ ተገናኝተን የጎንደርን ችግርና ያስላሳለፍነው ውጣ ውረድ በማስታወስ ተጫውተናል። አሁን ይህንን ጽሑፍ በምጽፍበት ወቅት ግን ያለበትን ሁኔታ አላውቅም። በተለያየ ግንባር በኤርትራና በጎንደር አብረን ሰርተናል። ንቁ ወታደርና ግዳጅ ሲታዘዝም ፈጣን ስለነበረ በደረሰበት እንግልት ሳዝን የከረምኩትን ያህል በፈጸማቸው ወታደራዊ ግዳጆች ሁሉ ዘወትር ሳስታውሰው ኖራለሁ። ከጎንደር መልስ የአዲስ አበባ አጭር ቆይታ። በመጋቢት ወር 1981 ዓመተ ምህረት ከጎንደር ተዛውሬ አዲስ አበባ ተመለስኩኝ። መምጣቴንም ለምድር ጦር ጠቅላይ መምሪያ አሳወቅኩኝ። የሥራ ምድቤን ገና ስላላወቅኩኝ ወይም ስላልተመደብኩ አድራሻዬንና የስልክ ቁጥሬን አሳውቄ ወደ ቤቴ ተመለስኩኝ። የጀኔራሎች ዝውውር የሚተገበረውና አዲሱም ምደባ የሚወሰነው የመከላከያ ሚኒስቴር እንዳስፈላጊነቱ ከሊቀመንበር መንግስቱ ጋር ተነጋግሮ ወይም አሳውቆ ነው። እኔ አዲስ አበባ እንደደረስኩኝ በትግራይ ክፍለ ሀገር የሚገኘው ሽሬ በሻዕቢያ ረዳትነት በወያኔ እጅ ወደቀ። በአካባቢው ብዛት የነበረው የወገን 604ኛ ኮርና በስሩ የነበሩ ክፍለ ጦሮች ሁሉ ተበታተኑ። አብዛኛዎቹ አዛዦች ላለመማረክ ራሳቸውን በራሳቸው ሰዉ። ትግራይም ላንዴና ለመጨረሻ ጊዜ በሊቀመንበር መንግስቱ ኃይለማርያም ትእዛዝ ተለቀቀ። ወያኔም ድል ቀንቶት ወደ መሃል ሀገር መገስገስ ጀመረ። ይህ ውጊያ ሲደረግ እኔ በቦታው ባልኖርም እውነተኛ ድርጊት በመሆኑ ከእኔ ጽሑፍ ጋር ለማያያዝ ብቻ የጠቀስኩት እንጂ ስለዚህ ውጊያና በሀገሪቱ ላይ ጥቁር ነጥብ ስለጣለው የሽሬ ውድቀት የውጊያው ተካፋይ የነበረው ሻለቃ ንጋቱ ቦጋለ ከላይ ቀደም ሲል በገለጽኩት መሰረት ትውልድ ያናወጠ ጦርነት በሚለው መጽሐፉ በገጽ 237 የ604ኛ ኮር ባጭር ሳምንታት ውስጥ ወደ ተረሳ ታሪክነት ተለወጠ በሚል አረፍተ ነገር ጀምሮ ሌላውን ከዛ በማስከተል በዝርዝር አቅርቦታል። እንዲሁም በዚሁ መጽሐፍ በገጽ 181 ላይ እንዲህ ሲል አስቀምጦታል። ለኮሩ አዛዥ ጀነራል አዲስ አግላቸው ቀደምትነት ከልክሎ ከቆየ በኋላ በመጨረሻዎቹ ደቂቃዎች የምትችለውና የምትፈልገውን ማድረግ ትችላለህ ያላቸው የሶስተኛ ሰራዊት መምሪያ በኢትዮጵያ ወታደራዊ ታሪክ ውስጥ ተፈጽሞ የማይታወቅ ስህተት ሰራ ይልና በዚህ ገጽ ላይ ወረድ ብሎ በሽሬ 604ኛ ኮር የገጠመው ውጊያ ግን በሽታው እየታወቀ ሕክምና ተከልክሎ እየሰለለ አጥንትና ስጋው ተላቆ በረጅም ሂደት ማቆ የሞተ ሰው ምሳሌ ነበረ በማለት አጠቃሎታል። ከሽሬ መያዝ በኋላ እኔ ከሁለት ወር በፊት የለቀኩት የጎንደርም ሁኔታ አሳሳቢ የሆነ መጣ። አለቃዬ የነበሩት ሜጀር ጀነራል ሙላቱ ነጋሽ ሶስተኛ አብዮታዊ ሰራዊት አዛዥም መታሰራቸውን ሰማው። ሻምበል ለገሰም ጀነራል ሙላቱን አሳልፎ በመስጠት አዲስ አበባ መጥቶ ተቀመጠ። ቀድሞውኑ የእሱን ትእዛዝ ለመፈጸም ብቻ ያልመሰላቸውን መተግበሩ ከጥቅሙ ጉዳቱ እንደሚያመዝን ልብ ማለት ነበረባቸው። ምንም እንኳ በለገሰ ስር ቢሆኑም የሰራዊት አዛዥ ስለነበሩ የማይቻለውን አይቻልም አይሆንም በማለት በስልጣናቸው ቢሰሩ ኖሮ የተከሰተውን ውድቀትና ራሳቸውንም ማዳን ይችሉ ነበረ። አልሆነም። የበላይ አስተዳዳሪው
ከበላዩ በተሰጠው ትእዛዝ ካልተስማማ ወይም ካልመሰለውና ተከታዩን አደጋ ወይም ጉዳት ተናግሮ ሰሚ ካጣ በስልክ ለሊቀመንበሩ መንገር የተመሰጠረ ቴሌግራም ማስተላለፍ ወይም አስቸኳይ ጉዳይ ለርሶ ብቻ የምገልጸው አለኝ ብለውና በስልክ አሳውቀው በመሄድ የገጠማቸውን ያሰራር ችግር መግለጽ ይችሉ ነበር። ለዛውም ዘውትር የሳቸውን ትእዛዝ በሚጠባበቀው ሄሊኮፕተር አዲስ አበባ ድረስ ብለው ለመጨረሻ ወሳኝ ሰው ነግሮ በአንድ ቀን መቀሌ መመለስ ይችሉ እንደነበረ የሥራ ልምዳችን አመልካች ነው። ሊቀመንበሩም ቢበዛ ሻምበል ለገሰን አስጠርተው ሁለቱን በጋራ የመከላከያ ሚኒስቴር ባለስልጣናት በተገኙበት ወይም ለብቻቸው ማነጋገርና ችግሩን መፍታት እንጂ ሌላ የሚያደርጉት ምንም ነገር እንዳልነበር ገምታለሁ። ጀነራል ሙላቱ ግን የመረጡት ከውድቀቱ በኋላ ላጋለጣቸው ወይም አሳልፎ ለሰጣቸው ሻምበል ለገሰ ሲጠራቸው አቤት ሲልካቸው ወዴት ብለው ተገቢ ያልሆነን ትእዛዝ ያወቁ ለበታቾቻቸው አስተላልፈው በግድ ማስፈጸም ነበር። በዚህም አሰራር ተገቢ ያልሆነ ከፍተኛ መስዋዕትነት ተከፈለ። ለዛሬዎቹም የትውልድ ነቀርሳዎችም የድል በር ተከፈተ። እኔ በመጋቢትና ሚያዝያ 1981 ዓመተ ምህረት አብዛኛውን ጊዜ በእረፍት አዲስ አበባ ሳለፍኩኝ ለጥቂት ጊዜም የቡድን መሪ በመሆን ባሌ ክፍለ ሀገር ተልኬ አንድ ሳምንት በመቆየት የገበሬዎች ማሰልጠኛ የነበረውን ትምህርት ቤት እንዴት ወደ ወታደር ማሰልጠኛ ተቋምነት እንደሚቀየር አብረን ከሄድነው ከፍተኛ መኮንኖች ጋር አጥንተን ለውሳኔ አቅርበናል። ጀነራል መርዕድ ናና አስረዳኝ ብለው ቤተ መንግስት ቢሯቸው ሄጄ ገለጻ አድርጌላቸዋለሁ። የተነሰሱት መፈንቅለ መንግስት በአእምሯቸው ስላለ ይመስለኛል ድሮ አብረን በሰራንባቸው ጊዜ እንደማውቃቸው በስርዓት አላነጋገሩኝም። ጀነራል አማሃም ቤተ መንግስት ጀነራል መርዕድ ቢሮ አግኝቸው ቀደም ሲል በገለጽኩት መሰረት ጎንደር አውሮፕላን ማረፊያ በሻምበል ገዛኸኝ ወርቄ ግፊት በስርዓት ስላላስተናገድኩት ይመስላል ጥሩ ፊት አላሳየኝም ከሆነም ይገባዋል። በስራውና በእውቀቱ የሚከበርም ታላቅ የኢትዮጵያ ጀነራል የነበረ ሰው ነበርና ቢሞትም ዘውትር ሊታሰብና ቤተሰቦቹም ሊኮሩበት ይገባል። በዛው ወቅት ሌላ የሰራሁት ስራ ወሊሶና አምቦ 15 ቀን ቆይቼ የክፍለ ሀገሩ ፓርቲና አስተዳደር በሚያቀርቡት መሰረት 1000 ያህል አዲስ ተቀጣሪ ወታደሮችን በጋራ መልምለን ብላቴማ ሰልጠኛ አስረክቤ ተመልሻለሁ። የዚህ አይነቱን የጅምላ ምልመላ ሌሎችም ጀነራሎች እንደኔው በየክፍለ ሀገሩ ተልከው በተመሳሳይ ጊዜ መልምለው ለማሰልጠኛ ጣቢያዎች አስረክበዋል። እነዚህን ጉዳዮች ከፈጸምኩ በኋላ ዛው አዲስ አበባ ያለው የግንቦት 8 ቀን 1981 ዓመተ ምህረቱ የመፈንቅለ መንግስት ሙከራ ተደረገ። በእለቱ ከሰዓት በኋላ ለግል ጉዳይ ወጥቼ ከተማ ያለው ካለወትሮ ሄሊኮፕተር በከተማው መሃል በጣም ዝቅ ብሎ ሲያንዣብ ባየው ለምን እንደሆነም ሳይገባኝ ቤቴ ተመለስኩኝ። እንደማንኛውም ሰው የመፈንቅለ መንግስት መሞከሩንም መክሸፉንም የሰማሁት በኢትዮጵያ የቴሌቪዥን ዜና ነው። በማግስቱ ዘመዶቼ ወዳጆቼና ሌሎች ብዙ ሰዎች ደህንነቴን ለመጠየቅ ስልክ ደወሉልኝ። እኔም የሆነውን ለማወቅ በቀጥታ ወደ ችግሩ ማዕከል ወደ መከላከያ ሚኒስቴር ጽህፈት ቤት ለመሄድ ባልደፍርም ምክትል አዛዡ ብርጋዴር ጀነራል በላይ ቢያድግልኝ ጓደኛዬ ስለነበረ አራተኛ ክፍለ ጦር ብሔራዊ ወታደሮች ማሰልጠኛ መምሪያ የተፈጠረውን ነገር ልጠይቅ ሄድኩኝ። የሚያውቀውን እንዲህ ሲል ነገረኝ። በሙከራው ቀን መከላከያ ሚኒስቴር ተጠርቼና ሄጄ ጀነራል አበራ አበበ ከክፍሉ ተጠርተን ለተሰበሰብነው መፈንቅለ መንግስት መደረጉን አስረድቶን ያለንን ጦር አስታጥቀን በተጠንቀቅ እንድንጠባበቅ መመሪያ ሰጠን በማለት ጀመረልኝ። ቀጥሎም ጎንደር ደውለ ሁኔታውን እንወቅ ብለው ብርጋዴር ጀነራል አሰፋ ሞሲሳ ዘንድ ደወልን። ብርጋዴር ጀነራል በላይ ቢያድግልኝ አነጋገረው። እሱም የሚከተለውን ነገረው። የኮሩ አዛዥ ሜጀር ጀነራል ዘውዴ ገብረየስ መፈንቅለ መንግስቱን መደገፉን ለጦሩ ስለተናገረ
በአሁኑ ሰዓት እንዲታሰር ሻምበል ገዛኛ ዞናል ቢሮ ሽጉጥ ይዞ ተቀምጧል አደጋ እንዳይደርስ ፈርተናል በማለት ነገረው። በወቅቱ አሳሳቢነት እኔ ማነጋገር አልፈለኩም ሆነው ማጠገቡ ተቀምጬ ተነጋገሩትን ሰምቻለሁ። ከግማሽ ሰዓት በኋላ ጀነራል ዘውዴ መያዛቸውን ጀነራል አሰፋ ከጎንደር ደውሎ ለጀነራል በላይ ነገረ ብሎ አጫወተኝና ሌሎችም ጉዳዮችን ሰምቼ ወደ ቤት ተመለስኩኝ። ብርጋዴር ጀነራል ጥላሁን አርጋው ዛሬም አሜሪካን ሀገር በህይወት ይገኛል። እናም ብርጋዴር ጀነራል ዋሲሁን ንጋቱ ከጎንደር ርቀው ግንባር ስለነበሩ ከአደጋው እንዳመለጡ እዚሁ በስደት ላይ ሆነን አሜሪካን ሀገር በተገናኘንበት ጊዜ አጫውቶኛል። በሶስተኛው ቀን ይመስለኛል ከምድር ጦር ተደውሎ የክብር በዓል ልብስ ለብሼ በጀነራል ኃይለ ጊዮርጊስ የቀብር ስነ ስርዓት ላይ እንድገኝ ታዝዤ ተገኘሁና ሬሳውን ካጀቡት ጀነራሎች አንዱ ሆንኩኝ። ከኔ ጋር አጅቦ የነበረው የምድር ጦር መሐንዲስ መምሪያ አዛዥ የነበረው ብርጋዴር ጀነራል ያረጋል በየነ በተከታዩ ቀን ከተጠርጣሪዎቹ አንዱ ሆኖ ታሰረ። ሳይገደል ወያኔ ሲገባ ተፈቶ በህመም መሞቱን ሰምቻለሁ። ከብርጋዴር ጀነራል ያረጋል ጋር በወጣትነታችን አብረን ሆለታ ሰርተን ነበረ። የአካዳሚው አንደኛ ኮርስ ምሩቅ የተማረና በሁላችንም በጓደኞቹና በሚያዛቸው የበታቾቹ ተወዳጅ መኮንን ነበረ። በሙያውና በልምዱ ገና መስራት ሲችል ያለ ጊዜው ያለፈ ጀነራል ነው። ውድ የሜዳ ትረካ ተከታታዮች የምስክርነት መጽሐፍ ትረካ ክፍል 43 ታብቅቷል። በቀጣይ ክፍል 44ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።